እሷ ወንበሩ ሰው አለ እኔ ነበረው እንዳልል የለውም እንዳልል ቁጭ ባይ እንዳልል ያንገበግበኛል ቃሏን እንደመጣስ ግራ ገባኝ እኮ ደግሞ ብትመጣስ ግን ደግሞ የለችም መጣለሁ ብላኝ ይሄው አልመጣችም ወንበሩ ሰው አለ እንጃ ቀርታለች ይችላልው መንገድ ሰነከላት ወይ ሌላ ከጀላት መስከረማ ጠባ እግዚአብሔር መሃል ገባ እንጃ ብቻ ወንበሩ ሰው አለ ብቻ ወንበሩ ሰው የለው መቀመጥ ያውም ወንበር ይዞ ተመጣለች ብሎ ደም እንኳን ቀስቀዞ መናፈቅ እሷን ሲጠብቁ ስትቀር መናፍረቅ መጎለት ለመጣ ሰው ሁሉ ተመጣለች ማለት መጠበቅ እንደ ድሮ ጽሑፍ ላይ ታዩ መድመቅ ነብዝዞ ደብዝዞ መገኘት ሰው ለመቀበል ራስን መሸኘት ወንበሩ ሰው አለ እንጃ ነበረው።